ሰላም ሰላም፣ እንዴት ናችሁ? በዛሬ ቪዲዮችን ላይ የምዕራፍ 11 እንዴት ነው የተለያዩ ናቹራልሶችን ማኔጅ የምናደርገው የሚለውን አይተን ነበር አይደለ? ስለዚህ የመጀመሪያው እንዴት ነው ሶይል እንደመሆን ማኔጅ የምናደርገው የሚለውን የምናይ ይሆናል። ያው አፈርን በስንት ሰዓት ካልያዝ ነው ምን እያለ የሚመጣ ነው እየተሟጠጥ አልቆ እኛ ምግባችንን በስንት ሰዓት አምርተ እንዳንመገብ የሚያደርገን ነገር ነው አይደለ? ስለዚህ ሶይልን ማኔጅ ማድረጋችን ምንድን ነው ጥቅሙ የሚለውን እኔ እስኪ አንደኛ ምንድን ነው ጥቅሙ? ያው እንደሚታወቀው the way we manage the soil determine how export they are to soil erosion and other soil degradation process. ያው ሶይልን ማኔጅ የምናደርገው ነገር ለምሳሌ አሁን የሆነ አካባቢ ያለ ሶይልን ማኔጅ ለማድረግ ካሰብን መጀመሪያ ምን ማድረግ አለብን ማለት ነው? ይሄ አፈር በምን አይነት ሁኔታ አፈር መሸርሸር ወይም ደግሞ ለአፈር ዲግራዴት መሆን የመጠቃት አቅሙ ምን ያክል ነው የሚለውን ማወቅ አለብን ማለት ነው። መጀመሪያ በምን አይነት ሁኔታ ላይ ሊጠቃ የሚችለው ማወቅ አለብን ማለት ነው፣ መጀመሪያ ማኔጅ ለማድረግ አፈሩ ማለት ነው። ስለዚህ ሶይል ኢሮዥን ኢዘ ሜጀር ሶይል ዲግራዴሽን ፕሮሰስ ነው ማለትም አሁን ሶይል በሌላኛው ከዚህ በፊት ባየናቸው ምዕራፎች ውስጥ ሶይል ኢሮድ ሲሆን የተለያዩ ነገሮችን አይተናል። ሶይል ዲግራዴት ሲሆን ምንድን ነው አለን? ወይም ሶይል ዲግራዴት ሲሆን በተለያዩ መንገዶች ይመጣል አለን። አንደኛው ሶይል ኢሮዥን ነው። ሶይል ኢሮዥን የሚለው የሚመጣው አንደኛ በንፋስ ወይም ደግሞ በወተር ነው አለን። በንፋስ ለምሳሌ ችግኞች በሌሉበት አካባቢ እንዲሁም ደግሞ ውሃም በሌለበት አካባቢ ኢሮዥን ሊፈጠር ይችላል የአፈር ብለናል። ስለዚህ እነዚህ ነገሮች ለአፈር ዲግራዴት መሆን ዋናዎቹ ፕሮሰሶች ናቸው። እነዚህ ሶይል ኢሮዥን የምንለው ግን ሶስት አይነት ዲግራዴት ለአፈር ዲግራዴት መሆን አይተን ነበር። አንደኛው ግን ማነው? ሶይል ኢሮዥን ነው እንደ ሜጀር ኬዝ ሊወሰድ የሚችለው ማለት ነው። ስለዚህ ያም ይህም ደግሞ ምንድነው ምርታማነታችንን ይቀንሳል እንደሚታወቀው አይደለ? ስለዚህ ዌን ሶይል አር ሪፒትድ እንዲሁም ደግሞ የሆነን አፈር ያለማቋረጥ ዝም ብላችሁ ካልቲቬት በምታመርቱበት ጊዜ ምን ይሆናል ማለት ነው? የሆነ ሰዓት ላይ ኦቨር ከመታረሱ በየጊዜው እየተደጋገመ ረፍት ካለመሰጠት የተነሳ ምን ይሆናል ማለት ነው? ቢካም ፕሬስድ ይሆናል ወይም ደግሞ ይሄ ኮምፓክሽን የሚለው ይሄ ጭምቅ የማለት ነገሩ ይፈጠራል። ወይም ደግሞ ለምሳሌ እናንተ አሁን መኪና የሚሄድበትን አስፓልት አይታችሁታል አይደለ? ያ አሸዋ ነው አይደለ? ግን ጭምቅ ብሏል አይደለ? ልክ እንደዛ ይህም አፈሩ ምን ይሆናል ማለት ነው? በተደጋጋሚ ስለሚዘራበት፣ ስለሚታጨርበት፣ ስለሚለማበት ምን ይሆናል? ኮምፕረስ ይሆናል። ኮምፓክሽን ወይም ደግሞ የአፈር መጨናነቅ እንዲፈጠር ያደርግና ይህም ደግሞ በውስጡ አየርና ውሃ ሪን ወተር በውስጡ በደንብ እንዳልፍ ያደርጋል። ይህም ደግሞ ምን ያደርጋል ማለት ነው? ይህም ውሃ በውስጡ እንዳልፍ ስለሚያደርግ ሶይሉን አንደኛ ኢሮድድ እንዲሆን ያደርገዋል ማለት ነው። ይህም ፕሮዳክቲቪቲያችን ይቀንሰዋል። እንዲሁም ደግሞ ሌላ ነገር ምንድን ነው? ዌን ሶይል አር ቤር ባዶ በሚሆንበት ቦታ ደግሞ ሶይሉ ምንም ነገር ባልተተከለበት ቦታ ያ ባዶ ሆነ ስንል ኖርማል ትላልቅ ችግኞች ወይም ደግሞ ይሄ በደንብ ምርት አሁን ለምሳሌ ማንጎ ብንል ቅርንጫፍ አለው ለምለም ነገር ነው አይደለ? ነገር ግን ባዶ ራሱ አሁን ለምሳሌ በቆሎ ከተሰበሰበ በኋላ ዋናው ግንዱ ባይነቀል እሱ ባዶ አይደለም ይባላል። ነገር ግን የደረቀውንም እንዲሁም ደግሞ ምንም ያለማበት መሬት ከሆነ ባዶ ከሆነ ምን ይሆናል ማለት ነው? ዊዛውት ክሮፕ ከሆነ እንዲሁም ግራሶች ከሌሉበት ሌላ አይነት ቬጀቴሽን ምንም አይነት ቬጀቴሽን ከሌለበት ምን ይሆናል ማለት ነው? በቀላሉ በውሃ በንፋስ የምታጠብ አቅሙ ምንድን ነው? ከፍተኛ ይሆናል ማለት ነው። እና ይህም ደግሞ ያው ኮምፕሊትሊ አንዳንዴ ደግሞ ምን ይሆናል ማለት ነው? ለምሳሌ አሁን በቆሎ እንበል ትንሽ ከፍ ስለሚል ጤፍን ብናስብ ይሄ ገለባው ትንሽ ነው አደለ? ግን በቆሎ ስንል ግንድ ራሱ ጠንካራ ነው፣ በውስጡ አፈርን የመያዝ አቅሙ ከፍተኛ ነው አደለ? አሁን እሱ ለምሳሌ ተዘርቶ እንዳለ ዝም ብለን ኮምፕሊትሊ ሪሙቭ ብናደርገው ምን ያደርጋል ማለት ነው? ይኸውላችሁ ኮምፕሊት ሪሙቫል ኦፍ ፕላንት ዱሪንግ ዘ ሃርቨስት ኦር ዩዚንግ ፋየር ዱሪንግ ላንድ ፕሪፓሬሽን leave the soil empty without any cover and also cause nutrient depletion and decline the soil fertility. እንዲሁም ደግሞ ምን ይላል አፍ ይሁን አሁን ለምሳሌ እናንተ አለማችሁ በቆሎ ዘራችሁበት እንበል እና ያ በቆሎ ግንዱ እንደምታውቁት ትንሽ ጠንካራ ነው፣ አፈር የሚያዝ አቅሙ ከፍተኛ ነው አይደለ? ነገር ግን ምን ታደርጉታላችሁ እንዳለ ዝም ብላችሁ በምታነሱበት ጊዜ አሊያም ደግሞ ኮምፕሊትሊ ሪሙቭ በምታደርጉበት ጊዜ ያንን ፕላንት አሊያም ደግሞ ለመሬቱን ለማዘጋጀት ብላችሁ እሳት በምትለቁበት ጊዜ ምን ይሆናል? ሶይሉ ባዶውን ይቀራል አይደለ? ይህም ደግሞ ባዶ መቅረቱ ምን ያደርጋል ማለት ነው? አንደኛ በውስጡ የሚይዙት ኒውትሪንት ማዕድናት እንዲቀንስ ያደርጋል። ሲቀልጥል ደግሞ የአፈርን ምርታማነት ምን ያደርግብናል? ይቀንስብናል ማለት ነው። ያው magnitude of soil erosion effect on the soil productivity is determined by how we manage our soil to reduce loss by soil erosion. ያው
የሶይል ኢሮዥን ኢፌክት በሶይል ፕሮዳክቲቪቲ ላይ ምን አይነት ተጽዕኖ አለው የሚለውን ዲተርማይን የሚያደርግልን ምንድን ነው ስንል እኛ የምናደርገው ሶይሉን ለመጠበቅ የምናደርገው ነገር ዲተርማይን ያደርገዋል። ማለትም በደንብ የምንንከባከበው ከሆነ አፈሩ ማኔጅ የምናደርገው ከሆነ ምን ያደርግ ማለት ነው ሶይል ፕሮዳክቲቪቲያችን እንዲሁም ደግሞ ምርታማነታችን ምን ያደርጋል ይጨምራል። ነገር ግን ኢሮዥኑን በደንብ የማንከላከለት ማኔጅ የማናደርግ ከሆነ ምን ያደርጋል ማለት ነው የተለያየ ችግር ያጋጥመዋል ማለት ነው። አፈሩም እኛ ምርታማነታችን ይቀንሳል። እስኪ እዚህ ጋር የተለያዩ ዲፈረንት ማኔጅመንት ፕራክቲሶች አሉ አፈርን በደንብ ለመያዝ ወይም ደግሞ ኮንዘርቭ ለማድረግ ማለት ነው። እና እነዚህም አሁን ለምሳሌ አግሪ ኢኮኖሚ ሜጀሮች አሉ። ለምሳሌ መልቺንግ የምንለው፣ ሚክስድ ክሮፒንግ የምንለው ይሄ ዩኒቷ ላይ ተነው ነበር ካስታውሳችሁ፣ ካውንተር ካልቲቬሽን የምንለው እንዲሁም ደግሞ ስትሪፕ ክሮፒንግ አሪጁዋሊ ሶይል ማኔጅ ፕራክቲሶች ናቸው። እነዚህ በዩዝድን አኑዋል ክሮፕ ፕሮዳክሽን ያው አመታዊ በሆነ ሰብን በማምረት ሂደት ሁሌ የምንጠቀማቸው ናቸው። እነዚህም በደንብ እዛ ጋር ዲፋይን ስለምናደርጋቸው ነው። እና እዚህ ጋር ምንድን ነው የሚለን ዋን ኦፍ ኦብጀክቲቭ ኢን ዩዚንግ ዲስ ፕራክቲስ ኢስ ቱ ፕሮቴክት ዘ ኤክስፖዠር ኦፍ ዘ ሶይል ቱ ወተር ኦር ዊንድ ኢሮዥን። ያውላችሁ ከላይ ናቸው። አሁን ወደፊት የምናያቸው በደንብ ዲፋይን የምናደርጋቸው ነገሮች እነዚህን መጠቀማችን ጥቅሙ ምንድን ነው ስንል አንደኛ አፈርን ከዋና ከነፋስ መታጠብ ወይም ደግሞ ዎሽ ዳዌ ሆኖ ወደ ተለያየ ቦታ ለምሳሌ ኢትዮጵያ አባይ አላት አይደለ? አባይ የኢትዮጵያ አፈር ወስዶ የት ይጥለዋልኝ? ግብጽ በር አይደለ? እሷ ትጠቀምበታለች። እኛ ግን ምን እየሆነ ነው ማለት ነው? እየደህየን ወይም ደግሞ አፈር ኮንዘርቭ ስለማይሆን እኛ የወደፊታችን ምን እያደረግ ነው? እየቀነስ ነው። ያው እንደምታወቀው አንድ በጣም አፈር ራሱን ለመተካት ምን በጣም ብዙ አመት እንደሚወስድበት ይታወቃል አይደለ? ስለዚህ ዋናው ከላይ የምናያቸው አሁንም ቀጥል የምናያቸው እነዚህ አግሪ ኢኮኖሚ ሜጀሮች እነዚህ አፈርን ለመጠበቅ የሚያገለግሉት ዊንድና ወተር ኢሮዥን ለመቀነስ ነው ማለት ነው። ያው ከቨሪንግ ደ ሶይል ባይ ቬጀቴሽን ፕሮቴክት ሶይል ኢሮዥን እንዲሁም ደግሞ አፈርን በተለያዩ ቬጀቴሽን በተለያዩ እጽዋቶች መሸፈን በጣም አስፈላጊ ነው። ይሄ አፈሩ የመታጠብ ሁኔታውን ለመከለል ያው ሶይል ቬጀቴሽን ከቨር ስንል ምን ማለታችን መሰላችሁ? እዚህ ጋር አሁን ለምሳሌ እናንተ አቮካዶ ብትተክሉ አቮካዶ ያድግና ለምለም ከዛ ፍሬ ይሰጣችኋል አይደለ? ነገር ግን እዚህ ጋር ቬጀቴሽን ከቨር ሲል እሱን ብቻ ሳይሆን ምንን ያጠቃልላል ማለት ነው? ድራይ የሆነ ለምሳሌ አሁን በቆሎ ብዘሩ ወይ ማሽላ ብዘሩ ምን ይሆናል አይደለ? ያ የሚቀረው ነገር አለ አይደለም? ያው መቼ የምትፈልጉት ነገር በቆሎም ከሆነ ዋናው የምትፈልጉትን ነገር ስታችሁ ተውታላችሁ። እሱ ደረቁን ፓርት ራሱ መተው አለብን ምን ከቨር ለማድረግ ማለት ነው። ይኸውላችሁ ዘ ቬጀቴሽን ከቨር ዳዝ ኖት ሃቭ ቱ ቢ ኦንሊ ሊቪንግ ፕላንት፣ የሆነ ህይወት ያለውን ፕላንት አድጎ ፍሬ የሚሰጠንን ፕላንት ብቻ አይደለም ያዘው። ነገር ግን ድራይ የሆነ ክሮፕ ሪሲዲውስ እነዚህ ክሮፕ ላይ የሚቀር ነገር አለ። እሱን ከወሰድን በኋላ የሚቀር ነገር አለ። ፍሬውን ወስደን ለምሳሌ ከበቆሎ ግንዱ ይቀራል ማለት እንችላለን። እንዲሁም ደግሞ ከጤፍ ራሱ ገለባውን ዝም ብለን መበተን እንችላለን። እነሱንም ጭምር ያዛል ማለት ነው የቬጀቴሽን ከቨር የምንለው። ስለዚህም ደግሞ ሶይል ኢሮዥን እንዳይባባስ ነው የሚረዳ። ያው ቱ ፕላንት ከቨር ኦር መልች አብዞርብ ዘ ኢነርጂ ፍሮም ሬን ወተር ኤንድ ፕሪቨንት ሉዚንግ ኤንድ ሪሞቫል ኦፍ ሶይል ፕራክቲስ ባይ ኢሮዥን። ያው በፕላንት ከቨር ማድረግ ወይም ደግሞ ሂመልች የሚባለውን ፕሮሰስ መጠቀም ምንድን ነው? በጣም አሁን ለምሳሌ ኃይለኛ የሆነ ዝናብ ዘንቦ ጎርፉን ታዩታላችሁ አይደለ? እሱን ጎርፍ ኢነርጂ አለው አይደለ? ሲመጣ የሆነ ሜካኒካል ኢነርጂ በቀም እየተንቀሳቀሰ ነው የሚመጣው። እሱን ነገር ምን ያደርገዋል ማለት ነው? ኢነርጂውን ከዝናቡ የመጣው ኢነርጂ በጎርፉ አማካኝነት ያለውን ኢነርጂ ምን ያደርጋል ማለት ነው? ያ የተተከለው ቬጀትም ሊሆን ይችላል፣ አሊያም ደግሞ ዝም ብሎ መሬት ላይ ያለው አሁን ለምሳሌ አገዳውን ቆርጣችሁ ዝም ብላችሁ ብጥሉት መሬት ላይ እኮ ሲመጣ ተደራርቦ ከሆነ አፈሩ መታጠቡ ኃይሉ ምን ያለን ይቀንሳል። ኢነርጂው ምን ስላለ ስለቀነሰ እንቅስቃሴው ይሄ እየሮጠ የመጣውን ውሃ ስለሚቀንስ ማለት ነው። እስካሁን እነዚህ ከለያየ ናቸው። እነዚህ ፕሮቴክት ሜዥሮች አሉ አለን አደለ? እነዚህ ምንድን ናቸው የሚለውን እኔ እስኪ ያው እዚህ ጋር ትንሽ አይኔ እንትን ስለሚለኝ ነው። መልቺንግ የምንለው መጀመሪያው ፕሮሰስ ነው። ይህም ደግሞ የዊንድ እና አሁን ለምሳሌ ከሬን ወተር ወይም ደግሞ ኃይለኛ ዝናብ ዘንቦ ከሆነ የኃይለኛ ዝናብ የመጣው ኢነርጂ አለ፣ እሱ ምን ያደርጋል ይቀንሳል ብለናል አለ። ስለዚህ መልቺንግ መጀመሪያ ምንድን ነው? መልቺንግ ላይ አንድ ነገር እንዲመጣላችሁ የምፈልገው ነገር መልቺንግ የምንለው ምንድን ነው? ዝም ብለን ስናስበው የሆነ የተለያዩ ቅሪተ አካሎችን ኦርጋኒክ ሊሆን ይችላሉ፣ ኢንኦርጋኒክ ሊሆን ይችላሉ፣ ምን ማድረግ ነው አፈሩ ላይ መበተን ነው እና ከዛ በኋላ ኒውስ መልቺንግ የምንለው ሪፈር የሚያደርገው ዘ ስፕሪዲንግ ኦፍ ኦርጋኒክ ማቴሪያል ላይክ ክሮፕ ሬሲዲው ኦር ኢንኦርጋኒክ ማቴሪያል ላይክ ፕላስቲክ ኦን ዘ ሶይል ሰርፌስ። መልቺንግ የምንለው የሚገልጽልን ኦርጋኒክ የሆኑ ማቴሪያሎች አሉ ወይም ደግሞ ይሄ
ህይወት ካለው ነገር የተገኙ ነገሮች አሉ አይደል? እነሱን አፈሩ ላይ መበተን ነው፣ አሊያም ደግሞ ኢንኦርጋኒክ የሆኑ ነገሮችን መበተን ነው። ለምሳሌ ኦርጋኒክ ስንል ምን አለን? ከሰብል ላይ የሚቀሩ አሉ አይደል? ከሰበሰብን በኋላ ለምሳሌ ገለባው ይቀራለኝ አይደል? ስትሮ ይቀራለኝ፣ እንዲሁም ደግሞ ከስትሮ ከዛ ደግሞ ሁክ ይቀራል አይደለ? ከተለያዩ ከማሽላ ከዘንጋዳ ከተለያዩ የሚቀር ፓርታቸዋል። ገለባቸው ስትሮ ምንለዋል? እሱ ይቀራል አይደለ? እሱን መሬት ላይ ዝም ብሎ ምን ማድረግ መበተን ነው። ኦርጋኒክ ነው እሱ፣ ህይወት ካለው ነገር ነው የመጣው። አሊያም ደግሞ ኢንኦርጋኒክ የምንለው ደግሞ አለ፣ በውስጡ ካርቦን ያለዘው አይደለ? ለምሳሌ ፕላስቲክ። ያው ፕላስቲክ እኔ ሶሉብል የሆነ ፕላስቲክ አለ ማለት ኖርማል፣ አሁን እኛ ሱቅ ሄደን ምናምን የምንገዛበት ፕላስቲክ ኢንሶሉብል ነው አይደለ? ለመሟሟት በጣም ረጅም አመት ነው የሚፈጅበት፣ አፈር ውስጥ ቆይቶ እንደ ብስባሽ ሆኖ እዛ ለመቆየት በጣም ብዙ አመት ነው የሚፈጅበት። ነገር ግን ሶሉብል የሆነ ፕላስቲክ አለ። ለምሳሌ አሁን ምግብን እንደ ፓኬጂንግ የምንጠቀመው ነገር እሱ ሶሉብል ፕላስቲክ ነው፣ እሱን ሊሆን ይችላል። አሊያም ደግሞ እዚህ ጋር ኖርማል ያ የማይሟሟውንም ፕላስቲክ ሊሆን ይችላል። ለመሰላችሁ እዚህ ጋር ዋናው የመሽን ዋናው ፍላጎቱ ምንድን ነው? ከላይ ከሬን ወተር ወይም ደግሞ ዝም ብሎ በጣም እየጋለበ ከሚመጣው ከትልቁ ጎርፍ ምን ማድረግ ነው? ይህንን አፈር ታጥቦ እንዳይሄድ መከላከል ስለሆነ ይጠቅሟል በሚለው ነው። ነገር ግን ፕላስቲክ ስታሰቡ ሶሉብል ፕላስቲክም እንዳለ እንዳትረሱ። ስለዚህ ዘ ስፕሪንግ ኦፍ ኦርጋኒክ ኦር ኢንኦርጋኒክ ማቴሪያል ነው ማለት ነው መልቺንግ። እና ይህም ደግሞ ከቨር የሚያደርግልን ምንድን ነው ማለት ነው? ሶይሉን ከቨር ያደርግልናል። ለምን ስንል አንደኛ ከቨር ካደረግልን ደግሞ ምን ያደርግልናል? ምንን ይከላከልናል? ሶይሉ በሬንድሮፕ ወይም በተለያዩ ዝናብ ይዘንባል። ዝናብ ዘንቦ ደግሞ ጎርፉን ይመጣል አይደለ? እሱ በሱ የመጠቃት አቅሙን ምን ያደርግልናል ማለት ነው? ይከላከልልናል ማለት ነው። ራን ኦፍ ወተር የሆነ እየሮጠ ከሚመጣው ውሃ ወይም ደግሞ በኃይለኛ ጉልበት ከሚመጣው ጎርፍ ይከላከለዋል ማለት ነው። እና ያው እዚህ ጋር እንደምታዩት መቺንግ ስትሮ እነዚህ ናቸው። አሁን ያችሁ የተለያየ ስትሮ የተለያዩ ገለቦች አይነት ነው ያለው። ስለዚህ ወይን ሬን ዳይሬክትሊ ድሮፕ እንደ ቤርስ ወይል። ነገር ግን መልቺንግ ባይኖር ምን ይሆናል ማለት ነው? መልቺንግን ባንጠቀም ባዶ የሆነ መሬት ቢኖር ያ ባዶ የሆነ መሬት ላይ ኃይለኛ የሆነ ዝናብ ዘንቦ ጎርፉ ቢመጣ ምን ይፈጠራል ማለት ነው? ዝናቡም ይሄድና ዝናቡም ይሄድና ዝናቡም በጣም እየዘነበ ሲመጣ ወዴት ይሄዳል ማለት ነው? ታጥቦ ወደ ከዛ ከተለያዩ አካላቶች ጋር በመቀላቀል ወደ ተለያየ ሀገር ይሄዳል። ልክ አባይ የኛን አፈር እንደሚወስደው ማለት ነው። ስለዚህ ዌን ሬን ዳይሬክትሊ ድሮፕ ኦን ደ ቤር ሶይል ኢት ሉዝ ደ ሶይል ኤንድ ኬት ደ ሶይል ፓርቲክል ቱ ቢ ዋሽድ አዌይ። እዚህ በቀላሉ የአፈሩ ፓርቲክሎች ታጥቦ እንዲሄዱ ያደርጋል ማለት ነው፣ ሚኒራሎችም ጭምር ማለት ነው። ስለዚህ ምን ያደርጋል ማለት ነው? ይሄ መልች ዋና ጥቅሙ ምንድን ነው? አብዞርብ ያደርጋል። ከኃይለኛ ዝናብ የመጣን ሬንድሮፕ ከሆነ ወይም ደግሞ ከጎርፍ የመጣ ኢነርጂ ምን ያደርጋል ማለት ነው? አብዞርብ ያደርጋል ወይም ደግሞ ይቀንሰዋል። ያንን የመጣበትን ኢነርጂ አብዞርብ በማድረግ ስለሚቀንሰው ይህ አፈሩ ኢሮድድ መሆን ወይም ደግሞ መታጠብ ምን ያደርጋል ማለት ነው? ይቀንስልናል ማለት ነው። ስለዚህ ዌን ክሮፕ አርጎን ኢን ሚክስቸር፣ ያው እንደሚታወቀው ዩኒቷል ላይ ታይፕስ ኦፍ ክሮፒንግ ሲስተም ስናይ በጣም ሞኖክሮፒንግ አይተናል፣ ሚክስድ ክሮፒንግ አይተናል አደለ? ስለዚህ ያው እዚህ ጋር ብዙም አላብራራም፣ ግን እዚህ ጋር ዋና ሀሳቡ ምንድን ነው? ሚክስቸር የሆኑ ክሮፖች ወይም ደግሞ ጤፍን ብቻ ለመዝራት ወይም ደግሞ በቆሎን ብቻ ለመዝራት በጣም አስፈላጊ ነው። ለምሳሌ ካኖፒ አለ አደለ? ማለትም አሁን ለምሳሌ የቃሪያና የበቆሎ ካኖፒያቸው ተመሳሳይ ነው አይደለም? እንደሚታወቀው የበቆሎ ወይም ደግሞ ይሄ ሜዝ የምንለው ከፍታው በጣም ትልቅ ስለሆነ ካኖፒ ወይም ደግሞ ጥላሄ ከወገቡ በላይ ያለው አካል አለ አይደል? ከስሩ በላይ ያለው አካል ምንድን ነው? ሰፋፊ ነው አይደለ? ያም ደግሞ ምን ያደርጋል ማለት ነው? ከስር ያሉትን ነገሮች ምን ያደርጋል? ይከልላል አይደለ? እንደ ጥላነት ያገለግላል። ቃሪያን ስናስብ ግን ትንሽ ነው ምናምን ነገር አይደለ? ስለዚህ አይሆንም። ነገር ግን ሚክስቸር የሆኑ የተለያዩ ክሮፖችን ሚክስ አድርጎ መትከል አንደኛ አንዱን በአንዱ እንዲደግፍ ያደርጋል። አንዱ ለምሳሌ ሌጊዩም ከሆነ ፕሮቲንን በናይትሮጅን አማካኝነት በናይትሮጅንን ከአየር ላይ በመሳብ ውስጡ ያሉ ሚኔራሎች እንዲጨምሩ አድርጎ እርስ በርስ እየተጋገዙ እንዲያድግም ያደርጋል። ስለዚህ ሚክስቸር የሆኑ ነገሮችን መትከል በጣም አስፈላጊ ነው፣ ይሄ መልቺንግ ላይ ማለት ነው። ዌን ክሮፕስ አር ግሮዊንግ ኢን ሚክስቸር ዴይ ፕሮቫይድ ቤተር ከቨሬጅ ፎር ደ ሶይል፣ ያው በጣም ጥሩ የሆነ ከቨሬጅ ይሰጣሉ ለሶይሉ ማለት ነው። አንደኛው አናሳ አንደኛው ከፍ ያለ ስለሆነ ትልቁ ያው ሴንቲ የሆነ ክፍተት እየተፈጠረ ከሄደ በዛች ክፍተት ደግሞ ትናንሽ ነገሮችን እየተከልን ብንሄድ ምን ሆናል ማለት ነው ለሶይል
ሶይሉ በጣም ጥሩ የሆነ ከቨሪም ሽፋን ይሰጡታል። ይሄም ደግሞ የሶይል ኢሮድድ መሆንን ይቀንስልናል። ግን ሞኖክሮፒንግ ምን ያደርጋል ማለት ነው? ዲስ ሪዱስ ሞር ሶይል ኢሮዥን ዛን ዳዝ ሞኖክሮፒንግ። ከሞኖክሮፒንግ በበለጠ ሁኔታ ሶይል ኢሮድድ እንዳይሆን ያደርጋል። ምክንያቱም በቆሎ ብቻውን ለምሳሌ በሞኖክሮፒንግ ከሆነ በቆሎ ብቻ የሚዘራ ከሆነ በቆሎ ብቻ ነው የሚዘሩ አይደለ? መሀል መሀል ላይ ግን የሆነ ክፍተት ይኖራል፣ ትላልቅም ከመሆኑ የተነሳ አይደለ? ነገር ግን ሚክስድ ክሮፒንግ አሁን በቆሎ መሀል ላይ የሆነ ነገር ቢገባበት ምን ይሆናል ማለት ነው? በጣም አሪፍ የሆነ ከቨሬጅን ይሰጠናል ማለት ነው። ያው ለምሳሌ ሜዝን ከቢ ሜዝን ከባቄላ ጋር መትከላችን በኢትዮጵያ በጣም ምርጥ የሚባሉ ሜካኒዝም ነው ማለት ነው። ፎር ሶይል ከቨሬጅ ማለት ነው። ያው ግሮዊንግ ቢን ሚክስድ ዊዝ ሜዝ ፕሮቴክት ሶይል ዌል። ያው በደንብ ይጠብቀዋል አፈሩንም፣ እንዲሁም ደግሞ ኒውትረንት ቫሊዩን ምን ያደርጋል? ይጨምራል። አንደኛ ምንድን ነው ሜዝ ቢን ምንድን ነው? ሌጊዩም ነው አደለ? ለዛም ይጨምራል ማለት ነው። ያው ደሜዝ ካኖፒን በምናይበት ጊዜ ደግሞ ፕሮቴክት ያደርግልናል ከሬንድሮፕስ፣ ያው ከሬንድሮፕስችን ፕሮቴክት ያደርግልናል። እንዲሁም ደግሞ ያው ቢኖችንም ሊጠብቅልን ይችላል ማለት ነው። አዲሽናል ካኖፒ እንዲሁም ደግሞ እንደ አዲሽናል ካኖፒ ኦፍ ከቨሬጅም ሊያገለግል ይችላል ለመሬቱ። ቀጣዩ ደግሞ አግሮ ሜጀር ከሚባል የአፈርም ከምንጠብቅበት መንገድ አንዱ ካውንተር ክሮፒንግ ነው። ካውንተር ክሮፒንግ የምንለው ምንድን ነው ስንል ካውንተር ስንል ዘ ሼፕ ኦፍ ሳምሲንግ ነው ማለትም የሆነ ነገር ስናስብ ካውንተር ምንድን ነው? ዘ ሼፕ ኦፍ ሳምሲንግ የሆነ ነገር ለምሳሌ የኛ ሰዎች ቅርጽ አለ አይደለ? በቃ ካውንተር የምንለው የኛ የሆነ ነገር ቅርጽም ሊሆን ይችላል ካውንተሩን ብቻ ብምናይበት። ግን ክሮፒንግ ስንል ከምን ጋር አገናኘ ነው? ያው ከግብርና ጋር አገናኘ ነው ማለት ነው። ግን ካውንተሩን ለቀላሉ ለማየዝ ምንድን ነው? ዘ ሼፕ ኦፍ ሳምሲንግ ብለን ማየዝ እንችላለን ማለት ነው። ስለዚህ ካውንተር ክሮፒንግ የምንለው ምንድን ነው ስንል ኢት ሪፈር ደ ፕላንቲንግ ኦፍ ሎንግ ላይን ኦፍ ፕሎት ዊት ደ ዲፍረንት ክሮፕ አሎንግ ደ ካውንተር ቱ ኮንትሮል ሶይል ኢሮዥን። ስለዚህ አሁን ካውንተር ስንል የመሬቱን ምንድን ነው ማለት ነው? የመሬቱን ቅርጽ ነው የምናየው። ካውንተር ስንል አሁን የሰዎችን ሳይሆን ካውንተር ክሮፒንግ ስንል የመሬቱን ቅርጽ አይተን ምን ማድረግ ነው? ካውንተር ክሮፒንግ የምለውን ደግሞ አይተን ምን እናደርጋለን ማለት ነው? ዲፋይን የሚያደርግልን አሁን ለምሳሌ እዚህ ጋር የሆነ ላይን አለ አይደለ? በጣም በረጃጅም ላይኖች ምን ማድረግ ነው? የተለያዩ ፕላንቶችን መዝራት ነው ካውንተር ክሮፒንግ የምንለው። ምን ተጠቅመን? ላይኖቹን ብቻ ተመድብን። ያው እዚህ ጋር እንደምታዩት ክፍተት አለ አይደለ? አይ ወደዚህም ወደዚያም አላለ ምን አለ ቀጥ ብሎ ነው። ስለዚህ ደ ፕላንቲንግ ኦፍ ፕላንትስ ኢን ሎንግ ላይንስ ማለት ነው ይሄ ካውንተር ክሮፒንግ የምንለው ማለት ነው። ስለዚህ የተለያዩ ዲፍረንት ክሮፖችንም አሎንግ ጎን ለጎን ልንተክል እንችላለን፣ ያው በዚህና እንደዚሁ ማለት ነው። ስለዚህ ካውንተር ክሮፒንግ የምንለው የተለያዩ ፕላንቶችን ጎን ለጎን ምን ማድረግ ነው? በረጃጅም ላይኖች ከፋፍለን መዝራት ነው ማለት ነው፣ ወይም ደግሞ ማልማት ነው ማለት ነው። ያው ኢንካውንተር ክሮፒንግ ዊዝ ዲፍረንት ካኖፒ ኔቸር ግሮስ ሀቢት አር ዩዥዋሊ ያው ካኖፒ ኔቸራቸው እዚህ ጋር በምናይባቸው ከወገባቸው ያለ ከወገባቸው ወይም ደግሞ ከስራቸው በላይ ያለው ስትራክቸራቸው ካኖፒ ነው የምንለው። እና እሱ ነገር ምንድን ነው? ይሄ የበቆሎ ትላልቅ ነው። እዚህ ጋር ግን ያለው የቺሊ ፔፐር ምንድን ነው? ትናንሽ ነው። ስለዚህ እነዚህም ደግሞ የማደግ ሂደታቸው ምንድን ነው? ሀቢታቸው ወይም ልምዳቸው የተለያዩ የሆኑ ክሮፖችን እንደምንጠቀም ያሳየናል ማለት ነው፣ በካውንተር ክሮፒንግ ማለት ነው። ስለዚህ ሀቪንግ ዲፍረንት ፕላንት ስትሪፕ እንዲሁም ደግሞ የተለያየ ፕላንት ስትሪፕ ነው የሚኖራቸው። ያሁን እንደምታዩት የተለያየ ምን ይኖራቸዋል ማለት ነው? መስመሮች። አሁን የዚህ የበቆሎ እና የዚህ የቺሊ ፔፐሩ ምንድን ነው? መስመራቸው የተለያየ ነው። ይህም ደግሞ ምን ያንን ይቀንስልናል? ሴድመንት ደለልን ይቀንስልናል። ዲፔንድ ኦን ደ ኔቸር ኦፍ ደ ፕላንት ማለት ነው። ስለዚህ እንዲሁም ደግሞ ሴድመንት ትራንስፖርት ዳውን ደ ስሎፕ ወደ ታች ስሎፕ ወደ በስሎፕ ሄዶ ደለሉ የመጠራቅም አቅሙ ምን ያደርጋል? ይቀንስልናል። ካውንተር ክሮፒንግ ሪዱስ ዘ ስፒድ ኦፍ ሮን ወተር። ያው በጣም ትልቁ ነገር ደግሞ ይሄ ካውንተር ክሮፒንግ እንደ መልቺንግ ሁሉ በጣም ከኃይለኛው ቦታ የሚመጣ ጎርፍ ካለ እሱን ምን ያደርግልናል ማለት ነው? ይቀንሰዋል፣ ኢነርጂውን አብዞርብ ያደርግልናል ማለት ነው። ስለዚህ ዚስ ዩዥዋሊ ሪዛልት ኢን ሪዱስ ሶይል ኢሮዥን። ሶ ቀጣዩ ደግሞ ካውንተር ካልቲቬሽን ነው። ያው እዛ ጋር ክሮፒንግ አገኝ፣ እዚህ ጋር ካልቲቬሽን። እዚህ ጋር ምንድን ነው ልዩነቱ የሚለው እኔ እስኪ ያው እዚህ ጋር አንዳንድ ነገሮችን አንስቼ ነበር። እስኪ እሱን እኔና ወደዚህ እንገባለን ማለት ነው። ያው እዚህ ጋር ተራራማ ክፍል ነው። ኤሌመንተሪ ክላስ ላይ ስትማሩ አፈርን አግድም ማረስ፣ ቀጥ ባለ መንገድ ወይም ደግሞ መስመር በመስመር ማረስ የሚለውን አይተናል አይደለ? ስለዚህ ያው እንዳየነው ከሆነ ካውንተር ክሮፒንግ የምንለው በመስመር ማረስ ነው ማለት እንችላለን አይደለ? እስኪ አሁን ደግሞ ካውንተር ካልቲቬሽን ምንድን ነው የሚለውን ለመረዳት እንሞክር። ያው እንደምታዩት ይሄ ቦታ ደጋታማ ነገር ነው አይደለ? ስለዚህ አሁን መሬቱን እንደዚህ ወደታች ቢታረስ ምንድን ነው የሚሆነው? ማለት በስሎፑ ትይዩ ወደታች እየወረድን ብናስረው አመሰግናለሁ ብሎ ዝናቡ እየጠራረገው ነው የሚሄደው አይደለ? አፈሩን ነገር ግን ከስሎፑ በተቃራኒ ወይም ደግሞ ይሄ ከዳገታማው ይሄ
ወደ ታች ከሚወርደው ስሎፕ ከአግድምነቱ በጎን ብናርሰው ግን ምን ይመጣልናል ማለት ነው? ተዳፋት ነው አይደል? ይሄ መሬት ተዳፋነቱን ተከተለን ካረስ ነው ምን ያደርጋል? አፈሩን እየጠራረገ ነው የሚወስደው። ነገር ግን ይሄ የተዳፋነቱን መስመር ሳንነካ ምን በጎን ማረስ የሚለውን ነው የሚያሳየን ማለት ነው፣ ካውንተር ካልቲቬሽን የምንለው። ስለዚህ ያው እዚህ ጋር በደንብ ለማየት ያክል ያው እንደምታዩት እዚህ ጋር አሁን ሼፕ ኦፍ ካውንተር ፕሎይንግ የምንለው ይሄ ነው። ይኸውላችሁ መሬቱን ቅርጽ ተከትሎ ነው የሚያርሰው። ስለዚህ ካውንተር የምንለው ሼፕ ኦፍ ሳምሲንግ አልኳችሁም ለዚህ ነው ማለት ነው። እንደምናየው እዚህ ጋር ደግሞ መሬቱ እዚህ ጋር ለጥ ያለ ነው። እዚህ ጋር ግን ተመልከቱ፣ መሬቱ ወጣ ገባ ነው አይደለ? በደንብ ይታያችሁ ከሆነ እዚህ ጋር መሬቱ ወጣ ገባ ነው አይደለ? ስለዚህ ምን ያደርጋል ማለት ነው? አግድም ማለት ነው። ስለዚህ የምንለዋለን ካውንተር ካልቲቬሽን የምንለው ይሆናል ማለት ነው። ያው እዚህ ጋር ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ፣ ቻለኝ አቅም ቶሎ ቶሎ ለመጨረስ ሞክራለሁ። እና ካውንተር ካልቲቬሽን የምንለው አግድም ማረስ እንደማለት ነው ማለት ነው። ስለዚህ ኢት ዘ ካልቲቬሽን ኦፍ ዘ ሶይል ኦፖዚት ዘ ስሎፕ ዳይሬክሽን። ስለዚህ ካውንተር ካልቲቬሽን ሲንስ ያው ምን እንደሚመጣልን ማለት ነው ስሎፕ ወይም ከተዳፋትነቱ ዳይሬክሽን ወይም አቅጣጫ በተቃራኒ ይህም ደግሞ አግድም የምናርስበት ሁኔታ ነው ማለት ነው። ስሎፑ እንደሚታወቀው ተዳፋት ነው፣ ወደታች ዝቅ እያለ ነው የሚመጣ አይደለ? ግን ደግሞ ከእሱ አቅጣጫ በአግድም መንገድ ስናርሰው ካውንተር ካልቲቬሽን የምንለው ከስሎፑ ዳይሬክሽን በተቃራኒ አቅጣጫ የምናለማ ከሆነ ካውንተር ካልቲቬሽን እንለዋለን። ይህም ደግሞ የውሃውን ፍጥነት ከላይ የሚወርደው እየመጣ ያለውን የውሃ ፍጥነት ይቀንሰዋል። እንዲሁም ደግሞ የተለያዩ ሶይል ፓርቲክሎች ትራንስፖርት እንዳይሆኑ ወደ ታች እየታጠቡ እንዳይወርዱ ይረዳናል ማለት ነው። ያው እንደሚታወቀው ኢምፕሩቪንግ ደ ሶይል ኦርጋኒክ ማቴሪያል ኮንቴንት ኦር ኢምፕሩቪንግ ሶይል ፈርቲሊቲዝ አናደር ሶይል ማኔጅመንት ፕራክቲስ ዩዝ ቱ ኮንትሮል ኦር ሪዲስ ሶይል ኒውትሪንት ዲፕሌሽን። ያው እስካሁን ያየ ነው መታጠቡ ላይ ነው አደለ? ታጠበ፣ በዚህ ሄደ፣ ወደዛ ሄደ፣ እንዳይታጠብ እናድርግ የሚለውን ያየ ነው አደለ? አሁን ደግሞ ይሁን አፈር ተጠበቀ እንበል፣ ያው መቼኝ ተጠቀምን ምናምን ነገር እንበል። ነገር ግን እንዳይታጠብ ከጠበቅን በኋላ ምን እናርግ? ደግሞ በውስጡ ያሉት ሚኒራሎች ኮንዘርቭ ሆኖ እንዲቀጥሉ ለማድረግ ምን ማድረግ አለብን የሚለውን ነገር ደግሞ ማየት አለብን። ስለዚህ ኦርጋኒክ ማተር ኮንቴንቶችን ምን ማድረግ አለብን? ኢምፕሩቭ ማድረግ አለብን፣ ፈርቲሊቲውን ለመጨመር እንዲሁም ደግሞ የምናገኘውንም ምርት ለመጨመር ማለት ነው። ይህም ደግሞ ምን ያደርጋል ማለት ነው? ያው አናዘር ሶይል ማኔጅመንት ፕራክቲስ ደግሞ አለ። ይሄም ደግሞ ምንድን ነው አለ ማለት ነው፣ ሶይል ኒውትረንቶቹ ዲፕሌት የመሆኑ ሂደቱ ምን ማድረግ የምንቀንስበት ሂደት ማለት ነው። በዚህ ውስጥም የምናያቸው ነገሮች አሉ። በነገራችን ላይ እነዚህ ነገሮች ከዩኒቴን ላይም ተያያዥነት አላቸው ማለት ነው። ያው ለምሳሌ ኢንክሉዲንግ ሌጉም ክሮፕ ኢን ሴሪያል ክሮፕ ፕላንቲንግ የሶይል ኒውትረንታቸውን ለመጨመር ምን ማድረግ አለብን? አንደኛ በጣም በቀላል ሁኔታ ሌጉም ክሮፖች አሉ አደለ? ናይትሮጅን ከላይ ካየው ከአቶሞስፌር ላይ በመሳብ ምን በበንድላቸው አማካኝን ምን ያደርግልናል ማለት ነው? ኒውትረንት የአፈር ፈርቲሊቲ እንዲጨምርልን ያደርግልናል አደለ? ስለዚህ ሌጉሞችን ከሴሪያል ክሮፖች ምን ማድረግ የማይችሉ ናቸው ብለናለኝ። ያው ሴሪያል ክሮፖች ናይትሮጅን አብዞርብ አድርጎ ምናምን የራሳ ኒውትረንትን የአፈር ምርታማነቱን አይጨምሩልንም አደለ? ነገር ግን ሌጉም ይችላሉ። ስለዚህ እነሱን አጠገብ ላጠገብ ለምሳሌ ሜዝን ከቢንጋ ብንተክል ምናደርጋል እንላለን ማለት ነው፣ ኒውትረንቱን ጨመር ነው እንላለን። እንዲሁም ደግሞ ፍግን በመጨመር ያው ከእንስሳት የሚቀረውን ፍግን በመጨመር ኮምፖስት የምንለው ኮምፓውንድ ሆኖ ምን አይነት ኮምፓውንድ ነው ስንል ምንድን ነው የተለያዩ የኦርጋኒክ ቅሪቶችን የያዘ ለምሳሌ የምን ልን እንችላለን የእንስሳቶችን ሊሆን ይችላል። እንዲሁም ደግሞ ምንድን ነው ከአፈር አሁን ለምሳሌ የአፈርን ብስባሾችን የያዘ ማለት ነው። በቃ ይሄ ኮምፖስት ስንል ብስባሾችን የያዘ በሙሉ ማለት ነው። እንዲሁም ኦርጋኒክ ፈርቲላይዞችን በመጠቀም እነዚህ ሶይል ፈርቲሊቲ ልንጨምር እንችላለን። አዲንግ ኢንኦርጋኒክ ፈርቲላይዝ ኦልሶ ኢንክሪስ ሶይል ፈርቲሊቲ፣ ያው ኢንኦርጋኒክ የሆኑ ፈርቲላይዘሮችን መጠቀም እንችላለን። ያው በሰው የተፈጠሩትን ለምሳሌ አሁን ኢንኦርጋኒክ አለ አይደለ? አሁን ዳፕ የምንለውን ልንጠቀም እንችላለን። እነሱን በመጠቀም ሶይል ፈርቲሊቲውን ልንጨምር እንችላለን ማለት ነው። ዘ ኢንክሪዝ ኢን ዘ ክሮፕ ታይፕ ኢን ዘ ፋርም ኢንክሪዝ ዘ አማውንት ኦፍ ኦርጋኒክ ማተር አድ ቱ ዘ ሶይል። ያው እንዲሁም ደግሞ በአንድ መሬት ላይ አንድ አይነት ሰብል ብቻ ምን የማረስ ሂደትንም መቀነስ አለብን። ምን ስለሚያደርግልን ኢንክሪዝ ዘ አማውንት ኦፍ ኦርጋኒክ ማተር አድ ስለሚያደርግልን በሶይል ውስጥ ማለት ነው። በዛ የተለያዩ ሰብሎችን በምናለማበት ጊዜ ምን ያደርጋል ማለት ነው? ኢን ደ ፋርሙስ ማለት ነው። ምን ያደርጋል? ኢንክሪዝ ዘ አማውንት ኦፍ ኦርጋኒክ ማተር
ዛም ያና ዛም ደግሞ ሶይል ላይ አድድ የሚደረጉትን ነገሮች ምን አድ ስለሚያደርግልን ኢንክሪስ ስለሚያደርግልን ማለት ነው። ያው ዌን ኦርጋኒክ ማተር ኮንቴንት ኦፍ ሶይል ኢዝ ኢንክሪስ ሶይል ሃቭ ቤተር ሪዚስታንት ቱ ሶይል ኢሮዥን ኤንድ ስትራክቸራል ዲተሪዮሬሽን። ያው ኦርጋኒክ ማተሩ በሶይል ውስጥ ማለት በውስጡ የሚይዘው ኦርጋኒክ ማተር ለምሳሌ የሰብል ብስባሽ ሊሆን ይችላል፣ የእንስሳት ፍግ ሊሆን ይችላል። የዛ የመያዝ አቅሙ በሚጨምርበት ጊዜ ምን ያደርጋል ማለት ነው? ቤተር በሆነ መንገድ ይሄ ኢሮዥንን የመቋቋም አቅም ይኖረዋል። እንዲሁም ደግሞ የራሱን ስትራክቸር አያጣም። ይሄ ኮምፓክሽን አይፈጠርም። ስትራክቸሩን ሳያጣ በደንብ በጥሩ ሁኔታ ፕሮዳክቲቪቲው እንዲጨምር ያደርጋል ማለት። ስለዚህ ለዛ ነው ክሮፕ ታይፖችን ኢንክሪዝ ማድረግ በፋርም ውስጥ ዳማውንት ኦፍ ኦርጋኒክ ማተርን አድ ማድረግ ቱ ዘ ሶይል ምን ያደርጋል? ኢንክሪዝ ያደርጋል ያልነው ማለት ነው። ስለዚህ ይህ ነው ጥቅሙ ማለት ነው። እና ይህ ዜርፎር አን ኢንክሪዝ ኢን ኦርጋኒክ ማተር ኮንቴንት ኦፍ ሶይል ኢንክሪዝ ዘ ፈርቲሊቲ ሌቨል ኦፍ ዘ ሶይል ኤንድ ኢምፕሩቭ ፕላንት ግሮዝ ኤንድ ቤተር ፕላንት ግሮዝ ሚንስ ቤተር ካኖፒ ከቨሬጅ ፎር ዘ ሶይል ሪዛልቲንግ ኢን ሶይል ኢሮዥን። ያው እዚህ ጋር ምንድን ነው እንዲህ ከሆነ ምንድን ነው ይሄ ኦርጋኒክ ማተር ኮንቴንቶቹ ከጨመሩ በሶይል ውስጥ ምን ያደርጋል? ኦርጋኒክ ማተር ኮንቴንቶቹ ከጨመሩ ፈርቲሊቲ ይጨምራል፣ ከዛ ፕሮዳክቲቪቲያችን ይጨምራል፣ ፕላንቶቹን በስነስርዓት ማደግ ይችላሉ። ለምሳሌ አሁን እኛ አሁን ችግኞች በደንብ ከሰጠናቸው በደንብ እንደሚሰጡን እርግጠኛ መሆን እንችላለን ማለት ነው፣ ፈርቲሊቲ ከጨመረ። ይህም ደግሞ ካኖፒም ስለሚኖራቸው የተለያየ ካኖፒም ስለሚኖራቸው ሶይል ምን ያደርጉት ከቨር ያደርጉታል ማለት ነው። ከቨርን በሚያደርጉበት ጊዜ ሶይል ኢሮዥን ይቀንሳል ማለት ነው። ምክንያቱም ዳማውንት ኦፍ ክሮፕ ታይፕ ምን ስላደረግን ኢንክሪዝ ስላደረግን ማለት ነው። ሌላው ደግሞ ምንድን ነው የክሮፕ የሶይልን ኒውትሪንት ቫሉ ለመጨመር የሚያስፈልገን ስንል ላይሚንግ ነው። ላይሚንግን ከዚህ በፊት አይተነው ነበር። ያው ላይሚንግ ምንድን ነው? ኢት ዘ ፕሮሰስ ኦፍ አዲንግ ካልሲየም ኦር ማግኒዚየም ሪች ማቴሪያልስ ነው። ላይክ ላይምስቶን። ያው ምንድን ነው ላይሚንግ የምንለው? ካልሲየምን ወይም ደግሞ ማግኒዚየም ሪች የሆኑ ማቴሪያሎችን መጨመር ነው። ወይም ደግሞ በውስጣቸው ካልሲየምና ማግኒዚየምን የያዙ ማቴሪያሎችን መጨመር ነው። ለምሳሌ ካልሲየም ካርቦኔት ወይም ደግሞ ላይምስቶን የምንለው የኖራ ድንጋይ ነው አይደለ? እነዚህም በመጨመር አሲዳማ የነበረ ሶይል አለ እንበል። አሲዳማ የሆነ ሶይል ያው ካልሲየምን ወይም ማግኒዚየምን ከጨመረ ምንድን ነው ጨውና ውሃ ነው የሚሰጥን አይደለ? ይህም ከሆነ ምን ማለት ነው ማለት ነው አሲዳማነቱን ለቀቀልን። ፒኤች ቫሊዩ ምን ያደርጋል? ኢንክሪዝ ያደርጋል። ያው ፒኤች ቫሊዩ ከቀነሰ አሲዳማነት ስለሚጨምር ማለት ነው። እና ደ ካልሲየም ኤንድ ማግኒዚየም አድድ ቱ ዘ ሶይል ሀብ ደ ካፓሲቲ ኦፍ ቱ ሪፕሌስ አሲዲክ ኒውትረንት ፍሮም ሶይል ኤንድ ኢንክሪዝ ፒኤች ቫሊ ኦር ሪዲስ ሶይል አሲዲቲ። ያው ካልሲየም እና ማግኒዚየምን አድድ ካደረግን በዛ በአሲዳማ በሆነ አፈር ላይ ምን ያደርጋል ማለት ነው አሲዳማ የሆኑ ኒውትራንቶችን ሪፕሌስ ያደርጋል፣ ይተካል። ምን በማድረግ ያው አሲድ እና ቤዝ ሪያክት በማድረግ ማለት ነው። አሲድ ከሆነ ከቤዝ ጋር ሪያክት ሲያደርግ ዋና ጨውን ይሰጠናል ላይ። ነገር ግን አሁን እዚህ ጋር ሜታሎችን ከምን ጋር ነው ማለት ነው ሪያክት ያደርግ ነው ከአሲዶች ጋር። ስለዚህ ምን ይሰጠናል ማለት ነው ጨውን ይሰጠናል ማለት ነው። ሪያክት አድርጎ ምን ያደርጋል ፒኤች ቫሊዩን ይጨምራል። ነገር ግን ይሄ የጨውማ ፓርቱ ምን ያደርጋል ይሄን ያክል የሚጎዳ አይሆንም ማለት ነው፣ የበዛ ስለማይሆን። ስለዚህ ኤክሰስ የሆነ ጨው አይገኝም። ነገር ግን ምን ያደርጋል ፒኤች ቫሊዩን በመጨመር ይሄ አሲዳማነቱን በመቀነስ ሶይል ፕሮዳክቲቪቲችን ይጨምርልናል ማለት ነው። እና ዌን ሶይል አሲዲቲ ኢዝ ሪዲዩስድ ፕላንት ስታርት ቱ አብዞርብ ኢሴንሻል ኒውትሪንት ፍሮም ዘ ሶይል ኤንድ ክሮፕ ይልድ ስታርት ቱ ኢንክሪዝ ዲፔንድ ኦን ዘ ክሮፕ ታይፕ። ያው አሲዳማነቱ በሚቀንስበት ጊዜ ደግሞ ፕላንቶቹ በጣም ፍሪ ይሆናሉ። ምን ለማድረግ አፈር ውስጥ ያሉትን አስፈላጊ የሚባሉ ኒውትረንቶችን ምን ለማድረግ አብዞርብ አድርገው እነሱም ጥሩ ምርት ለመስጠት ማለት ነው። ያም ደግሞ ዲፔንድ መሆነው ግን ዲፔንድ ኦን ዘ ታይፕ ኦፍ ክሮፕ ማለት ነው፣ የዛ የክሮፕ አይነት ላይ። ያው ትራዲሽናሊ እነዚህ አሲዳማነትን ለማጥፋት ምን ይጨመር ነበረ ማለት ነው ውዳሽን። ውዳሽን የምንለው ይሄ አመድን እንጨምር ነበር ማለት ነው። አመድን እንጨምር ነበር። አመድ ከተጨመረ ደግሞ ምን ያደርጋል? ከአሲድ ጋር ሪያክት አድርጎ ቤዝ እና ቤዝ ስለሆነ ይሄ ውድ አሽ የምንለው አይደለ እንደ ቤዝ ሆኖ ያገለግለናል። ከዛ በኋላ አሲድን ይቀንስልናል ማለት ነው። ይህም ደግሞ ሪዲዩስ የሶይል አሲዲቲ ማለት ነው። ሳም ኤክስቴንት በሆነ መጠን ነው ግን የሚቀንስልን። ልክ እንደዛ ካልሲየምና ማግኒዚየም ይህን ያክል ላይሆን ይችላል ማለት ነው። እንዲሁም በተጨማሪ ላይምን መጨመር እንዲሁም ውድ አሽን ኢንክሪዝ የሶይል ፔች ሪዲዩስ ሶይል አሲዲቲ ማለት ነው። ይሄ ላይም የምለው መጨመር በጣም አስፈላጊ ነው።
እዚህ የሶይል አሲዲቱን ለመቀነስ ማለት ነው። ያው እዚህ ጋር ፕላንቲንግ ኦፍ አሲድ ቶለራንት ክሮፕስ ኢን አልተርናቲቭ ሶይል አሲዲቲ ማኔጅመንት ኦፕሽን፣ እንዲሁም ደግሞ ምንድን ነው እዚህ ጋር ካልሲየም ማግኒዚየም ወይም ደግሞ ላይምስቶን ወይም ላይምን እንዲሁም ደግሞ አሽን መጨመር ብቻ ሳይሆን አሲዳማነትን የሚቋቋሙ ፕላንቶች አሉ፣ እነሱንም እንዳማረር መጠቀም እንችላለን። ለምሳሌ ነማን ስንል አንደኛ ሩዝን፣ ይሄ ካውፒ፣ ካሳባ ና ማንጎ። ያው ካሳባ የምንለው ለምሳሌ ስኳር ድንች ትበላላችሁ አይደለ? ከስኳር ድንች ደግሞ ከለር ራሱ ትንሽ ጠቆር የሚል ግብዳ የሆነ ድንች አለ አይደለ? እሱ ማለት ካሳባ ነው የምንለው። ያው ከዚህ በፊት አሳይቻችሁ ስለነበረ ነው በዚህኛው ቪዲዮ ላይ ያላመጣሁላችሁ። ካሳባ የምንለው የሆነ ሰዓትም አይተነው ነበር። ስለዚህ እሱ ካስታውሳችሁ በጣም ትልቅ ነው። ከድንች አንጻር ምንድን ነው በጣም ትልቅ የሆነ የድንች ቅርጽ ያለው ነው። ይሄ ነው ካልተሳሳትኩ ካሳባ የምንለው። ይህንን ነገር ወደ ደቡብ አካባቢ ከሆናችሁ በደንብ ነው የበላችሁት ማለት እችላለሁ። ያው ይሄ ነው ካውፒ የምንለው። ደግሞ እነዚህ ነገሮች ምንድን ናቸው ማለት ነው? የሶይል አሲዳማነትን መቋቋም የሚችሉ ናቸው ማለት ነው። ማንጎ ምንድ ሶይል አሲዳማነትን መቋቋም ይችላል? ያው ኖርማሊ እስኪ ብርቱካን ዝም ብላችሁ ታስቡት። ብርቱካን አንዳንዴ በጣም አፈር ውስጥ አሲዳማ ከሆነ ቁምጠጥ ይላል አይደለም? ነገር ግን አሁን ይሄ ውዳሽ ምናምን ወይም ደግሞ ካልሲየም የሚጨምርበት ጣዕሙ ወደ ኖርማል ይመለሳል። ስለዚህ ኦቨር የሆነ ብርቱካናችሁ በጣም ከቆመጠጣችሁ ያደገበት አፈሩ ምንድን ነው አሲዳማ ነው ማለት ነው። ስለዚህ እንደዚህም እያላችሁ ራሳችሁን መማራማር ትችላላችሁ። በነገራችን ላይ ሌላው ኒውትረንትን ለመጨመር በሶይል ውስጥ ደግሞ ምን ማድረግ እንችላለን? ሳላይን የሆኑ ሶይሎች አሉ አይደል? ወይም ጨዋማነት የበዛባቸው ኤክሰስ አማውንት ኦፍ ሳልት የሚገኝባቸው ሶይሎች አሉ። እነሱን ደግሞ በምን አይነት መንገድ ልናስወግድ እንችላለን የሚለውን እስኪ ያው ማኔጅመንት ኦፍ ሳላይን ሶይል ኢንክሉድ ዘ ሪሞቫል ኦፍ አኩሙሌትድ ሶሉብል ሳልት ፍሮም ሰርፌስ ሶይል ባይ ዋሽንግ ኦር ሊቺንግ ዊት ጉድ ኳሊቲ ወተር። ያው ሳላይን የሆነ ሶይልን ለማስወገድ ምንድን ነው ማድረግ ያለብን? ሶሉብል የሆነውን ሳልት በምን ማድረግ? ማጠብ ነው። ማጠቡ ምን ይባላል? ሊቺንግ ይባላል። ጉድ ኳሊቲ ባለው ውሃ ማጠብ ነው። ያው ለሳላይን ሶይል አንደኛ ኬዙ ምንድን ነው? ለምሳሌ በደንብ ጨዋማ የሆነን ውሃ የምንጠቀም ከሆነ ለሳላይን ሶይል መነሳት ወይም መከሰተው መሰረት ነው። ኢሪጌሽን በምንጠቀም ጊዜ ወይም መስኖ በምናለማው ጊዜ ውሃ የሚመጣበት ምንጭ ራሱ ሳልት ያለበት ቦታ ባይሆን በጣም የተመረጠ ስለሚሆን ማለት። ስለዚህ በጉድ ኳሊቲ ባለው ወተር ወሽንግ በማድረግ እነዚህ የሳላይን ሶይልን ማስወገድ እንችላለን። እንዲሁም ደግሞ አዲሽን ኦርጋኒክ ፈርቲላይዘር እንዲሁም ኦርጋኒክ ፈርቲላይዘሮችን መጨመር፣ ለምሳሌ ኮምፖስት የምንላቸው ብስባሾችን መጨመር፣ የተለያዩ የእንስሳትን ፍግን መጨመር ካን ኢምፕሩቭ ዘ ፊዚካል ፕሮፐርቲ ኦፍ ሳልት አፌክትድ ሶይል ኤንድ ሂንዝ ዜር ኢዝ ፕሮዳክት ኤንድ ዜር ፕሮዳክቲቪቲ። ያው ኮምፖስት እና አኒማል ማኖር መጠቀም ምን ያደርጋል ማለት ነው? ፊዚካል ፕሮፐርቲውን ምን ያደርጋል? ያሻሽልልናል። ያው በሚጨመርበት ጊዜም እየበሰበሰ ወደ አፈርነት ስለሚሆን የሶይል በዛ አፈር ውስጥ የመከሰታሉ ምን እየቀነሰው መጥቶ መጨረሻ ላይ በሳልት አፌክትድ ሶይልን ፕሮፐርቲው ምን ያደርግልናል? ሊቀንስልን ይችላል ማለት ነው። ይህንን በመጠቀም ልንቀንሰው እንችላለን። ያው ፕሮዳክቲቪቲያችንን ሊጨምርልን ይችላል ማለት ነው። ኮምፖስት እና አኒማል ማኖር በመጠቀም ያው ፕላንት ዲፈረንት ኢን ዴር ሴንሲቲቭ ቱ ሶይል ሳሊኒቲ ኤንድ ሳም ፕላንትስ ፐርፎርም ሪዘነብሊ ዌል ኢን ሳላይን ሶይል። እንዲሁም ደግሞ ልክ እንደ አሲዳማ ሶይል አንዳንድ የሚቋቋሙ ፕላንቶች አሉን አለ እነ ራይዝ፣ ካውፒ እና ካሳባ እንዲሁም ማንጎ። እንዲሁም ደግሞ ጨውንም ተቋቁመው ምርት መስጠት የሚችሉ ፕላንቶች አሉ። ለምሳሌ ይሄ ማሽላ፣ ሶርገም የምንለው፣ ገብስ፣ ስንዴ የምንለው ሳላይን ሶይልን መቋቋም ይችላሉ። ነገር ግን አሁን ራይዝን ወይም ሩዝን በሳላይን ሶይል ላይ ተክዬ ምናምን ጥሩ ምርት ይሰጠኛል አሲድን መቋቋም ስለቻለ ብለን ብናስብ አይሆንም። በጣም መጠቀት አቅሟለው ማለት ነው። በቀጣይ 13 ላይ እንገናኛለን። አመሰግናለሁ።